እንግዲህ ያሁኑ ኦሮሞ የድሮ ጋላ ታሪኩ የሚጀምረው ከ16ኛ ክፍለ ዘመን በኋላ ነው። እስከ 16ኛ ክፍለ ዘመን በአካባቢያችን በወረራ የሚታወቀው ብዙ ብሔረሰቦችን የበላ ብዙ ብሔረሰቦችን ውጦ አሁን ያለው ዲሞግራፊ የኢትዮጵያ ዲሞግራፊ የቀየረው የጋላስ ኤክስፓንሽን ወይም ደግሞ የጋላ ወረራ እንዴት እንደነበረ ከምን እንደሚነሳ ከዛ በፊት የት ይቀመጡ እንደነበረ አሁን ወሎ የሚባለው አሁን ወለጋ የሚባለው አርሲ የሚባሉ ህዝቦች እነዚህ ይሄ ህዝቦች እነዚህ የባሌ ምን ነበሩ? እነዚህ ህዝቦች ድሮ ማን ይባሉ ነበር? ጋላ ከመውረሩ በፊት ምን አይነት አሰፋፈር ነበር? የሚለው ማየት አለብን። ታሪክ ነው የምንፈትሸው፣ እኛ ዝም ብለን ተነስተን አክሱም ምናምን አይደለም። ጋላ እንደሚታወቀው አረማዊ ነው፣ ሃይማኖት የለው። የጋላ አነሳሱ ከደቡብ ኢትዮጵያ ሆኖ ከዚህ ከኬንያ ጠረፍ በከብት እየጠበቀ የሚኖር ከብት ነጂ ነበረ። ከዛ ተነስቶ ዋብሼ እዛ አካባቢ በሚኖርበት አካባቢ የሳርግጦሽ በስፋት ስላልነበረ ሳርግጦሽን ፍለጋ ነው ወደ ሰሜን የመጣው። ከዛ ዋብሸመኔ ወንዝን ከተሻገረ በኋላ ይሄ አባባህሪ የሚባሉ እዛ አካባቢ የነበሩ የጻፉት ነው። እዛ ጋሎች ወደዚህ ወደ ኢትዮጵያ ሲስፋፉ እንዴት እንደተስፋፉ፣ ነባር ህዝቦች እንዴት በልተው እንዳጠፉ በአካል የነበሩ አባባህሪ የሚባሉ አባባህሪ በትውልዳቸው የትግራይ ሰው ናቸው፣ የትግራይማ የአማራ ናቸው። እዛ ተቀምጠው በሃይቅ ዙዋይ ሃይቅ አካባቢ ከዛ ተነስተው ጋላ እንዴት እንደተስፋፋ ምን አይነት ጄኖሳይድ እንደፈጸመ የት አካባቢ እንደሰፈረ ከማን ጋር እንደተዋጋ እናያለን። ስለዚህ የጋላ ታሪክ ከ16ኛ ክፍለ ዘመን እዚህ አካባቢ የለም። ከ16ኛ ክፍለ ዘመን ኢትዮጵያስ ሂስትሪ ብላችሁ ከገባችሁ ጋላ ኦሮሞ ምናምን ተውት፣ እሱ ዮሐን ክራፍ የሚባል ወለጋ አካባቢ የፕሮቴስታንት ምንድነው መርሽነሪ የነበረ ነው እና እሱ ነው መጥቶ ጋላ የሚለው። ጋላ የሚለው ቃል ማን ያወጣው? አረብ ናቸው። ጋላ የሚለው ቃሉ ያወጡት አረቦች ናቸው። ጋላ የሚለው ቃል ማን የፈጠረው? አረቦች ናቸው። አረቦች በብዛት በብዙ ሚሊዮን የሚቆጠሩ ጋሎችን ኢንስሌቭድ አድርገው በዚህ በቀይ ባህር እና በዚህ በፖርት በዚህ በባልመንድ በጅቡቲ ብዙ ሚሊዮኖች ጋሎች ማርከው እንደ ባሪያ ይሸጧቸው ነበር እና ከዛ ተነስተው ነው ጋላ ያሏቸው። ጋላ ማለት አረማዊ ማለት ነው፣ ሃይማኖት የሌለው መንግስት የማያውቅ ዘላን ማለት ነው። እና የዛን የምን እንደነበሩ አንደኛ ሃይማኖት አልነበራቸውም፣ አሁንም የላቸውም። እንደምታውቁት ያው ዛፍ ያመልካል፣ ቅቤ ዛፍን ቅቤ ይቀባል። ከዛ ወደ ሃይቅ ሄደው የሰይጣን አምልኮ አይነት ነው እየሰራ ያለው እና ወደ ታሪካቸው ተመልሰን ካየን አባባህሪ እንደሚገልጹት መጀመሪያ ዋብሸበሬ ወንዝን ከተሻገሩ በኋላ እነዚህ ዳውሮ ምናምን የሚባሉ ትናንሽ ብሔረሰቦችን፣ ሲዳማዎችን፣ ሀዲያዎችን ገጠሙ። ከዛ የዛኔ እዛ አካባቢ የነበረ በወቅቱ የመሀል ኢትዮጵያ አስተዳዳሪ የነበረው ይሄ ማነው ገላውዲዮስ የሚባል ነበር። ገላውዲዮስ እና ፖርቹጋል ፋይት አድርገዋል ከጋላ ጋር። ምክንያቱም በሃይላንድ ክርስቲያን እና በሎውላንድ ሙስሊሞች ነበረ ውጊያው እና በጣም ተዳክመዋል ሁለቱም። ላይክ 15 ዓመት ነው ውጊያ የተደረገው። ከዛ ይህን ታይም ተጠቅመው ጋሎች ደግሞ ከዛ ከጫፍ ይሄ ቦሮና ከዛ ተነስቶ ጋላ አገርን እየወረረ የነበሩ ብሔረሰቦቹን እየዋጠ በሞጋሳ አንድን ሀገር ሲወር የጋላ
ኤክስፓንሽን አንድን ሀገር ሲወሩ ምን ያደርጋሉ? ህዝቡን ወንዶችን ይሰልባሉ፣ ይገድሉታል ህዝቡ ወንዱ እና ህፃናቶቹን ይሰልባቸዋል እንዳይወልዱ። ከዛ ሴቶችና ህፃናትን ያስቀሯቸዋል። ከዛ እነዚህ ሴቶችና ህፃናት ኦሮሞናይዝ ያደርጓቸዋል። ኦሮሞናይዝ ኦሮሞናይዝ ማለት የጋላ ትራይብ አሉ፣ ትራይቦች አሉ፣ ይሄ ባሬንቱማ ምናምን የሚባሉ። ከዛ አንዱን ወደሱ ያስጠጉታል። አሁን ወደ ወሎ የመጣው የጋላ ማለት ጋላናይዝ የተደረገ ሀዲያ ነው። የኦባና ዘሮች ናቸው ወሎቹ። እነዚህ አሁን ከሚሼ ምናምን የምታዩት ሪል ጋሎች አይደሉ፣ ጋላናይዝ የተደረጉ ድሮ ሀዲያ የሚባሉ ብሔረሰቦች የነበሩት ናቸው። እና ዘራቸው አሁን 50-60 ሚሊዮን የሚባል ጋላ ተረት ነው። በትክክል ከተቆጠረ ጋላ ከ8 ሚሊዮን አይበልጥም በእርግጠኝነት ማለት ነው። ከእኔ ጋር መከራከር የሚፈልግ ሰው ካለ መከራከር ይችላል መከራከር ይችላል። ጋላ ከመምጣቱ በፊት እነዚህ አካባቢዎች አሁን ጋሎች የሚሰፉ የሰፈሩበት ቦታ ነፃ ነበር ማለት ነው። ወለጋ ዳሞት እኮ ዳሞት የሚባሉ ብሔረሰቦች ይኖሩት የነበረ ነው። እና እነዚህ ሰዎች ጋሎች መጥተው ከወረሯቸው በኋላ ወንዶችን ሰልበው የሚገደል ገድለው የቀሩትን ምን አደረጓቸው? ኦሮሞናይዝ አደረጓቸው። ኦሮሞ ማለት ጋላናይዝ አሁን ነው ኦሮሞ አሁን ነው ይመጣ ጋላናይዝ አደረጓቸው፣ ወደ ጋላ ቀየሯቸው። እና ሲቀይሩ ምን ያደርጋሉ? ያንተ የዘር አቆጣጠር ከኦሮሞ እንዲ ከአንድ ትራይብ የኦሮሞ ከላንተ ማርኮ አንተን ማርኮ ካስገዛ የኦሮሞ ዘር ጋር ያደርጉታል ሊንኩ። ከዛ አንተ ስትቆጥር ከኦሮሞ ወገን ይሆናል ማለት ነው። ግን ሪል ኦሮሞ አይደሉ፣ ሪል ኦሮሞ ግን አይደሉ፣ ሌላ ብሔረሰቦች የነበሩ ናቸው። ከ16ኛ ክፍለ ዘመን 15ኛ 25 እኛ ክፍለ ዘመን ከ15 25 በፊት በአካባቢያችን ኦሮሞ የሚባል ኦሮሞ እንኳን የትናንት ነው። ጋላ የሚባል ቦታ ጋሎች የሰፈሩበት ቦታ ከፈለክ የለም፣ ምንም አታገኝ። እንግዲህ አስቡት 60 ሚሊዮን 50 ሚሊዮን የሚል ህብረተሰብ ከ16ኛ ክፍለ ዘመን በፊት መኖሩን ምንም ኤቪደንስ ካልተገኘ ደግሞ በኢትዮጵያ ብቻ አይደለም፣ ኢትዮጵያ በባህሪ ጽፈውታል፣ የመናውያ ጽፈውታል፣ ነጮች ጽፈውታል፣ ፖርቹጋላውያን ሶስቱም ጋላ የሚባል እዚህ አካባቢ እንዳልነበረ ነው የመሰከሩት። ምንም አልነበረም፣ ምንም አልነበረም እዚህ አካባቢ። ስለዚህ ሶስቱም ከተለያየ ቦታ ነው የመጡት። አባባሬ በአካል ያዩት ነው ጋሎች ሲወልዱ ማለት ሲገድሉ አገሩን ሲያስፋፉ በአካል እዛ ቆመው ሲያዩ የነበሩ ሰው ናቸው። ሁለተኛ ይሄ የግራኝ አህመድ ጸሐፊ የነበረው የመናዊው ፍትሐል ሀብሽ ነው ምናምን የሚባል እሱ ደግሞ ያየውን ነው ጋሎች እንዴት ከተሸነፉ በኋላ የግራኝ ወታደሮች ከዛ በኋላ ጋላ እንዴት ከዚህ ከቦረና ተነስቶ ወደ መሀል ሀገር እንዴት እንደመጣ እሱ የጻፈው ነው which is from Arab. ሶስተኛው ደግሞ ፖርቹጋላውያን ናቸው። ከገላውዲዮስ ጋር ሆኖ ፖርቹጋላውያን ተሸንፎ ገላውዲዮስ እንደውም በሀዲያ አካባቢ ተሸንፎ በጣም እንዳዘነ በጋሎች ተሸንፎ ሶስቱም ከተለያየ ኮንቲነንት ሆኖ ተመሳሳይ የጋላ ኤክስፓንሽን ጽፏል። ስለዚህ በ16ኛ ክፍለ ዘመን በፊት እዚያ አካባቢ ያልነበረው መጤና ወራሪ አሁን ባለ ሀገር ባለ መሬት ሆኖ እንኳንስ ደግሞ ከዛ አልፎ የትግራይን ታሪኮችና እና አክሱምን ባለቤት ነኝ እያለን ነው። እንግዲህ ይሄ ከምንድን ነው የሚመነጨው ካል አንደኛ፣ እኔ አሁን አንደኛ 60 ሚሊዮን የሚባል ጋላ ትክክለኛ አይደለም። 60 ሚሊዮን አይደለም ጋላ፣ በትክክል ከተቆጠረ ጋላ ትንሽ ነው። 8 ወይም ማክሲማም 10 ሚሊዮን ቢሆን ማክሲማም ወለጋ እንደነበረ ነው። ወለጋ እኮ ዳሞት የሚባል ብሔረሰብ ነው። የወለጋ ታሪክ እኮ ማየት ትችላላችሁ። እነ የዲት ጉዲት እስከ ጎንደር ድረስ ሲያስተዳድሩ የነበሩ ወለጎች ናቸው፣ እስከ ጎጃም ድረስ። እነዚህ ምንድን ናቸው? ወለጋ ከመባሉ በፊት እዛ ምንድን ይባል ነበር? እናሪያ፣ እናሪያ የሚባል ሀገር የነበረና ህዝቦቹ ደግሞ ዳሞት ይባሉ የነበሩ ናቸው። አሁን ጋሎች የሆኑት አሁን ጂጂኪያ ምናምን የምትሏት ጋሞት ዳሞት ናት። ሺዝ ኖት ፒር ጋላ። ነገር ግን እነዚህ ዳሞቶች በጋሎች ሲያዙ ምን ተደረጉ? ወደ ኦሮሞናይዝ ተደረጉ፣ ጋላናይዝ ተደረጉ። እና ዘራቸው ሲቆጥሩ ከኦሮሞ ወገን አድርገው ነው የሚቆጥሩ። ምክንያቱም ከዛ በፊት የነበረ ሂስትሪያቸው ሙሉ ለሙሉ ነው የጠፋው። ገባ? ወደ ሀዲያ እንሂድ። አሁን አርሲ የምትሉት ሀገር
ጋለሽ ከመያዛቸው በፊት ሀዲዮች ነበሩ። እነዚህ አርጎባዎች ነበሩት ዋናው ቦታ። ይፋት ከይፋት ተነስቶ እስከ ሐረር ድረስና እስከ በዚህም እስከ ሰሜን እስከ አፋር ድረስ የአርጎባዎች ሀገር ነው። አርጎቦች ናቸው። አርጎባውን በሶስት በአራት ቦታ ነው የተከፈለው። አንደኛ አፋር ሆኗል፣ ወለየ ሆኗል፣ አሁን ኦሮሞናይዝ ተደርጓል፣ ወደ ሐረርም ሆኗል። እነዚህ ህዝቦች ቦታቸው ከአፋር አሁን ከአፋር ደቡብ አፋር እስከ ሐረር ድረስ የተዘረጋ ማህበረሰብ ነበር። ዳሞት ጋላ ሲመጣ ግን ዳሞ እነዚህ አርጎባዎችን በልቶ ግማሹ አሁን ወሎ ውስጥ ኦሮሞ ሆነ፣ ጋላ ሆነ። ግማሹ ደግሞ ይሄ አርሲ የምትሉት ሀዲያና እነዚህ አርጎባዎች ይኖሩት የነበረ ነው። ለምስክርነት ከፈለጋችሁ የአርጎባዎች ባህላዊ አለባበስና አጨፋፈርና የአርሲዎች ባህላዊ አለባበስና አጨፋፈር ዘሴም ነው። ባህሉ አለባበሳቸው በሙሉ ጌጣቸው በሙሉ የድሮ አርጎባዎች ናቸው። የድሮ አርጎባዎች ናቸው ማለት አሁን ሀዲያ የምትሉት እነ ጃዋር ራሱ ሂዝ ኖት ሪል ኦሮሞ። ኦሮሞ አይደለም፣ እርግጠኛ ነኝ እሱ ኦሮሞ አይደለም። መልኩ እኮ ይታወቃል፣ የጋላ መልክ እኮ ላይክ ባለፈው ማን ነው የሚባለው የብልጽግና የነበረው ሰውዬ እሱ ነው እኮ ጋላ። ሪል ጋላ እኮ እሱ ነው። አብዛኛው ጋላ አሁን ሀበሻ የሚመስለው ጋላ አይደለም። በእርግጠኝነት ነው የምነግራቸው፣ ቲያር ኖት ሪል ጋላስ ቲያር ሌላ ናቸው እነሱ። ገባ ካሳ ኪድ ማሪድ ክሳ ወይም ሀሪት ጋላ ሰው የተላት ከማለት እና ጃዋር ራሱ ሂዝ ኖት ሪል ጋላ አይደለም እሱ። እርግጠኛ ነኝ እሱ አርጎባ እንደሆነ አርጎባ ነው። አርጎቦች ናቸው ሀበሻ ወደኛ የሚመስሉ እንጂ ጃዋርና ቆቱ እና እዛ ቦረና ያለው ጋላ ሶስቱም አንድ መልክ የላቸውም። ቆቱ ጋላ ወደ ሶማሌ የነበሩ ናቸው። በመልካቸው ማየት ትችላለህ፣ ሶማሌ እና እዛ ሀረሪዎቹ፣ ሶማሌና ሀረሮቹ ማለት ሀረርጌ የሚባል አሁን ኦሮሚያ ክልል ውስጥ ያለው ሀረርጌ የሚባል ህዝብና ሶማሌዎቹ አንድ ነው መልካቸው። ሚካኤለት ረሓቀታ ረሓቅ እምበር ከትግራዊ ኢልካ ወሓፍ ከምኡ ዝበሃል ነገር የለን። ትግራዊ ክፅረፍ ስቁላ ወልኩም ሰሙል ሙሉ እኔ ታሪክ ነው የማቀርበው። አንደኛ ጋላ ስድብ አይደለም፣ ስማችሁ እኮ ነው እንዲህ 400 ዓመት በጋላ ስም ስትጠራ እንዳልነበር ካሁን በድንገት ለምንድን ነው የምጠሉበት ምክንያት እኔ አይገባኝም። በድንገት ኦሮሞ ነኝ። ምንድን ነው ኦሮሞ? እስኪ ትርጉሙ ከምንድን ነው የመጣው? እስኪ ከምኒልክ በፊት የነበረው ታሪክ ኦሮሞ የሚል ጽሁፍ እስኪ አምጡልኝ። ኬኒ ብሪንግ ሚ ኤኒ የሆነ ታሪክ የተጻፈ ከምኒልክ በፊት የነበረ ኦሮሞ የሚል ጽሁፍ ነው። ጋላ ነው የሚለው። በዛ ጊዜ የነበሩ ጸሐፊዎቹም ጋሎቹም ጋላ ነኝ ብለው ነበር የሚጽፉት። ጋልኛ ቋንቋ ተናጋሪዎች ነበር የሚባሉት። ስለዚህ ላይክ እንደ ስድብ የታሰበው አሁን ነው፣ ግን እኔ አልስማማም። ስድብ አይደለም ጋላ ማለት ትርጉሙ አረማዊ ማለት ነው። ሃይማኖት የሌለው እንደምታዩት ዛፍ የሚያመልክ ድሮ ነበረ ሳይሆን አሁን ያመልካል እኮ ወቀፈታ ማለት ነው እኮ። አብዛኛው አሁን የምታዩት ሙስሊሙም ይሁን ክርስቲያንም ዛፍ አምላኪ ነበር። ከዛ በፊት ዛፍ ሲያመልክ የነበረ ወንዝ ሲያመልክ የነበረ ዛፍን ቅቤ እየቀባ ይውል የነበረ ሰይጣንን የሚያመልክ የነበረ ማለት ነው። ኢንዳይሬክትሊ የነበረ ክርስትና ወደ ሸዋ ሲመጣ ሸዋ አካባቢ የነበሩት ክርስቲያኖችን እነሱን መሰለ። ወደ ሀረርጌ ሄደ ሶማሌዎቹን የነበሩ ሶማሌዎቹን እስላምን መሰለ። ከሁለቱም ጫፍ የማይገናኝ ደግሞ ጋላነቱን ይዞ እስካሁን ድረስ በአረማዊነቱ ዋቄፌታ ሆኖ ቀረ ማለት ነው። ስለዚህ ትርጉሙ ጋላ ማለት አረቦች ያወጡት ስም ሆኖ አረማዊ ማለት ነው። ሃይማኖት የሌለው ስርዓት የሌለው ማለት መንግስት የማያውቅ በዘፈቀደ የሚኖር ማለት ነው።
ስለዚህ ይሄ ደግሞ ስማችሁ ነው መቀበል አለባችሁ ጋላም ሆነ ስምህም እየጠላ እንዴት ነው እና አሁን ታሪኩ ደግሞ ያለው በጋላ ነው እንዴት አርገን ነው ኦሮሞ ብለን ምን ምን እንትን እናስተካክለው the gallas expansion the gallas migration the gallas invasion ነው የሚለው ስለዚህ አሁን የኦሮሞ ኤክስፓንሽን የኦሮሞ ምናምን ይያልክ ኖ እንዳለንም ማቀርበው የድሮ ጋላ ያሁን ኦሮሞ ማለት ይቻላል ስለዚህ ጋላ ወደዚህ አካባቢ ከመምጣቱ በፊት እንዳልኳችሁ አንደኛ ሃይማኖት የለውም አረማዊ ነው አረማዊ መሆኑ እስካሁን ድረስ አለ በቃ ቀበይ የሚቀባ በዛፍ ላይ የሚያመልክ ሱልጣን ነኝ ሊላ ይችላል ስልጣኔ ነበረኝ ብሉ ሊናገር አይችልም ዛፍ መታመልክ ሆነ በጣም ኋላ ቀርና ማለት ነው ወንዝ የሚያመልክ ሆነ ሃይቅ ሃይቅ ደግሞ እዚ ይሄ ምንድነው ደብረ ዘይት የሚባል ቢሾፍቱ ዛ ሃይቅ ደግሞ የሚያመልኩት ሃይቅ ነበር አሁን ቆኖ ሼም የሆነባቸው እየተቀየሩ ያሉት ረሃቀቲ ካውዚ ብዙ ኮምዚ አይነት ሰባት አና አይብል ንዘኸረኒ እዘኸብር ዘይር ኸበረና ሰሙን ሙሉ ኮታግስ ካውን ላዕሊ አይነ አገስ ካውዚ ታይዝ ባል ተበርኩ እኔ ደሞ እነሱ ያልሆኑትን አላቀርብ አይ አይደለንም ወለጋዎች ዳሞት አልነበሩም አርሲዎች ሀዲያና አርጎባል ነበሩ ባሌዎች ከምባታል ነበሩ ከ16ኛ ክፍለ ዘመን ሽዋ እነ ፈጠጋር ዳውሮ የም የሚባሉ ህዝቦች አልነበሩም በለህ መታመን ሰው ካለ ጋላ ካለ ገብተ መከራከር ይችላል ምንም ችግር የለውም it's all about history ምክንያቱም እኛ ጋር ስለተሳደባችሁ ምናምን ሳይሆን አንደኛ የኛ ታሪክ መሬት ላይ ያለ ነው ትግራይ ማለት የብዙ ነገስታት ሀገር ነው የብዙ ሊቃውንት የሃይማኖት የነ ቅዱስ ያሬድ የነ ኢዛና የነ ካሌብ የነ ገብረ መስቀል የነ ኦፊላስ የኦዚባስ ሀገር ድሮ ሳባውያን በኋላ አጋዚያን አሁን ትግራይ የተባለው ከነ መስክራችን እዛለን እየኖርንበት ታሪካችንም አሁን ሄደህ መታረጋግጠው ነው ጋላ ግን ወደዚህ መጥቶ ኩሽ ይያለ ምክንያቱም ጋላና ኩሽ በጣም የተራራቁ ናቸው ኩሾች ሰሜን ያሉ ከኛ በስተ ሰሜን ያለ ጋላ በደቡብ ያለው እና ኩሾች የኩሽን ታሪክ የራሱ በማድረግ እሱ ራሱ ኩሽ ይያለ ታሪክን በማዛባት ላይ ተጠምዷል እዚህ ላይ መጠንቀቅ አለብን አንደኛ ኩሽ ማለት ኑቢያ ናቸው ኩሽ ኢዝ ኑቢያ ሱዳን ናቸው ኩሽ ማንንም ሰው ገብቶ ማየት ይችላል ኩሽ ሲቪላይዜሽን ብሎ የኩሾች መልክና ቁመና ከጋላ ጋር ይመሳሰል በፍጹም አይመሳሰል ኩሽ ኑቢያ ናቸው ኑቢያ ጥቋቁር ረጃጅም ናቸው መረዌ ነው ኩሽ የሚባለው ጋላ ደግሞ ድብልቅ ሶማሌ የነበረ የተቀየረው ዳሞት የነበረ የተቀየረው ፈጠጋሪ የነበረ የተቀየረ አርጎባ የነበረ የተቀየረ ዘሩ የጠፋው ማህበረሰብ የተሰበሰበበት ነው እና ታሪክ የለውም መሰረት የለውም የድሮ ታሪኩ ይሄ ዛፍ አምላኪነት አረማዊነት በጣም እንትን ይላቸዋል ኢንፈሪሪቲ ሰማቸዋል ስለዚህ እዚህ አካባቢ ደግሞ ኮምፕሌን ላረማረግ ምን ያደርጋሉ ማለት የትግራይን ታሪክ ላለ በግልጽ ለመስራቅ አይፈልጉም በተለየ አክሱም አሁን ኩሽ ነበርን ኩሽ ኢትዮጵያ ኑቢያ መረዌ አንድ ስም ያንድ አካባቢ መጠሪያ ነው እነሱ ደግሞ ሱዳን ናቸው ኑቢያ ናቸው የኑቢያ መልክና የጋላ መልክ በጣም የተለያየ ነው እንኳን አንድ ሊሆን ይቅርና ጋላ ውስጥ ራሱ በጣም የተለያየ ናቸው ወለጋዎች ከዚህ ከሀረርጌዎቹ ጋር በምንም አይመሳሰሉ መልካቸው ማንም ሰው ማየት ይችላል ሀረርጌዎቹ ቆቱ ነው የሚባሉት ቆቱ ማለት ሶማሌ የነበረ ጋላ ናይዝ የሆነ በኃይል ወደ ጋላ የተቀየረ ማለት ነው ወለጋዎቹ ደግሞ ዳሞት የነበሩ ናቸው ዳሞት ካርታው ማየት እኮ ነው ኢንተርኔት ውስጥ ገባ የፈለክ ሰርች አርግ ዳሞት ወለጋ ዳሞት እንደሆነ ነው የሚያሳየው እንጂ ኦሮሞ አይደሉም ጋላም አይደሉም በኃይል ነው ወደ ጋላ የተቀየሩት ጋላናይዝ ተደርጓል እነዚህ ህዝቦች ሽዋ ከሄድክ ደግሞ የም የሚባሉ ጉራጌዎቹ
አርጎባ ይፋት ዳውሮ ሀዲያ ማት ቢሄረሰብ ይቀመጥበት የነበረ ነው። እነዚህ በሙሉ ቅርጥፍ አርጎ በልተው ጋላናይዝ አርጓቸዋል። አሁን እነዚህ በሙሉ ቢሄረሰቦች ተበልተው ጋላ 60 ሚሊዮን ነው ይላል። አይደለም ሪል ጋላ ከ8 ሚሊዮን አይበልጥም። ሪል ጋላ ቦረና ነው ያለው። እውነተኛው ጋላ ቦረና ውስጥ ነው ያለው። አገሩ ቦረና ነው። እንደውም እውነት እናገር ከተባለ ጋላ ወራሪ ነው እኮ እንዴ! ወራሪ ናቸው፣ ኢንቬደርስ ናቸው። ምክንያቱም ቀንን ጠብቀው በጦርነት መካከል በክርስትናና በሙስሊምና በክርስቲያን መካከል በተደረገ ጦርነት ሁለቱም ከተዳከሙ በኋላ ሁለቱንም በላ፣ ሁለቱንም በልቷል ቅርጥፍ አድርጎ። ሙስሊሞቹም እንዳለ ሶማሌዎችን አስጠግቶ ሀረሪዎችን ኦሮሞናይዝ አደረጋቸው። ክርስቲያኖቹ ደግሞ እንዳለ ሸዋ በልቶ ኦሮሞናይዝ አደረጋቸው። ለዛ ነው በመልክ ማንም ሰው የሀረርጌ ኦሮሞና የወለጋ ኦሮሞ አንድ መልክ የላቸው። የሀረርጌ ኦሮሞዎቹ ማንን ይመስላሉ? ሶማሌ ነው። ሶማሌ የነበሩ ናቸው። የሶማል ዘር ናቸው። ኦሮሞናይዝ ተደርጓል። ጋላናይዝ ተደርጓል። በመልክ ራሱም ልትለያቸው ትችላለህ። በመልክ እነዚህ አርሲዎች ደግሞ እንኳን አርሲ ስልጣኔ ሊኖረው ይቅርና ልብስም አልነበራቸውም። እስካሁን ድረስ እኮ የድሮ የጋላ ፎቶዎች ካያችሁ እኮ ራቆታቸው ጡታቸው እየታየ ነበረ ፎቶቸው። እንኳን ስልጣኔ ሊኖራቸው ሐውልት ሊፈጥሩ ፊደል ያስቀኛል እኮ አንዳንዴ። ግዕዝን ፊደል ፈጠርን ሲል ጋላ እኮ ያስቃል። ግዕዝን ፊደል መጠቀም ሳይችል ግዕዝ ፊደል እኔ ነኝ የፈጠርኩት። ኢሳና ኦሮሞ ነበረ፣ ያሬድም ጋላ ነበረ ልትሉን ነው? ይገርማል። አንዳንዴ ልካችሁ ብታውቁ የተሻለ ይመስለኛል። ከዚህ በላይ ብዙ ጊዜ ታገሰናል። ከዚህ በላይ ግን ለጋላ መታገስ ማለት ያው ለአህያ ጀርባህን መስጠት ማለት ነው። ምታኝ ብለህ መስጠት። ስለዚህ ለአህያ ደግሞ የግድ ዱላ ያስፈልገዋል። ዱላውን ደግሞ አሁን ጀምሬዋለሁ። አንድ ሳምንት ሙሉ ዝም ብለናል። ከአሁን በኋላ ግን ከብት ነጅ ጋላ ታሪኩ በተለይ በታሪክ ከመጣችሁ የእኛን ታሪክ ማንም ሰው አታክ አረገን። በታሪካችን በምንም አናሳልፍም። በምንም በፖለቲካ ከህወሓት ጋር መነታረክ ትችላለህ፣ ዊ ዶንት ኬር። በታሪካችንን አታክ የሚያደርግ ማንነታችንን አታክ የሚያደርግ ደግሞ ፕሮፐርሊ እኛም ሪስፖንስ እናደርጋለን። ስለዚህ ጋላ እኛ ሰው ያደረግነው እኛ ነን እኮ ጋላ። ይሄ ምን ታሪክ ነበረው? እስኪ ሲሸጥ ሲለወጥ የነበረ እንደ እቃ ክልል ማን የሰጠው? ጋላ ክልል ነበረው? በየትኛው ታሪክ ነው ወለጋና ሀረርጌ ቆቱ አንድ አስተዳደር ውስጥ የነበሩት? የእኛ ሞት ጋላን ሰው አረገው። ለዚህ ነው እኔ ጋላም ሰው ሆነ ብዬ የጻፍኩት። ስለዚህ ወደ አርሲዎቹ እንምጣና አርሲዎቹ ቅማል ይበሉ የነበሩ ህዝቦች ናቸው። ማንም ሰው ያውቃል። እዚህ በተለይ አርሲ የነበራችሁ ከዚህ ከሰሜን ሰዎቹ አርሲዎቹ ወጥ መስራት፣ እንጀራ መጋገር ምናምን የሚባል አያውቅም። ይህ ዘላን እኮ ነው። ይህ ምን የሚሉት የሆነ የሚበላ እንትን አላቸው። ይሄ እንትን አድርገው የሚበሉት ምንድን እንሰት ነው ምናምን እንጂ ይሄ ወጥ ሰርተ ምናምን እንደዚህ በዓላትን ምናምንን የሚባል አያውቅም። ከብት ነው፣ ስራ አይወድም። ራቆታቸው ነው የሚሄዱት። ቁመው ነው የሚሸኑት። ማንም ቁመው ነው የሚጸዳዱት። ማንም ሰው ያውቃል። ይሄ ቅማል ይበላሉ። የአርሲ ጋላ ቅማል ይበላ ነበር። ቅማል ለምንድን ነው ቅማል የምትበሉ ሲባሉ ደሜን መጠው የት ሊሄድ ደሜን መጠው የትም አይሄድም እዚህ ነው የሚያስቀረው ብሎ ቅማልን የሚበላ ህዝብ ነበር። እንኳን የእርሻ ስራ የምናምን ስራ እኔ በጣም የሚገርመኝ ነገር አንዳንዴ እንትኑ ባውንደሪው ሲያልፍ ይገርማል። ስለ እርሻ ረሀብተኛ ምናምን ሲሉ እንዳለ ሰሜኑን እንዴ፣ ለመሆኑ ጋላ እርሻ ያውቃል? ጋላ እርሻ ያውቃል? ኦሪጂናል ጋላ እኮ እዛ እንትን ያሉ ናቸው። እነዚህ ቦረናዎቹ ቦረና እርሻ ያውቃል? ጋላ እኮ ወደዚህ መጥቶ ነው እርሻ የተማረው። እርሻ መስራት እርሻ አርሶ እንትን አድርጎ እንጀራ ጋግሮ
በምን በምን እንዴት አቆሩ ይጋላ ማለት ኦሪጅናል ጋላን ለማወቅ ከፈለክ ማንን ማን የት ማየት አለብን? ቦሮና ጋላ፣ ቦሮና ጋላ ከብት ጠባቂ እንጂ ምንም ሌላ ስራ የለው። እርሻክ ሃይማኖት የለው መንግስት የለው አረማዊ ነው። እሱ ነው ኦሪጅናል ጋላ። እስካሁን ድረስ አለ። ወደዚህ የመጣው ጋላ አብዛኛው ጋላ ናይዝ የተደረገ ሌላ ብሔር የነበረ እንዳልኩ እርሻ። አሁን ጉራጌዎቹ እርሻ ነበራቸው፣ ከሰሜን ነው የሄዱት። ሌሎቹም እዛ ከጋላ ከመምጣቱ በፊት ሌላ ብሔር ስለነበሩ የለመዱት እንጂ ጋላ ስለ እርሻ ስለ ገብስ ስለ ጤፍ ስለ ምናምን ማምረት ምንም ታሪክ የለውም። እውነቴን ነው። የሚያመርት ከሆነ ለምን ወለገ እዛ ወደ ቦረና ያለው ለምን አያመርትም? እና ተመልሶኛል። እኛ ታሪካችን እንደነገርኳችሁ በሳንቲማችንም አለ የእርሻ ስራ። የእርሻ ስራ እኛ ነን ማን ሁሉም እኛ ነን ያስተማርነው። ትግራይ ውስጥ የእርሻ ስራ ሁሉም ተጀመረ። ሁሉም ስርዓቱ ከፈለክ ሳንቲሞቻችንም አርኪኦሎጂካል ኤቪደንስ የትም የትግራይ ቦታ ሄድና ይጠቀሙበት የነበረው የእርሻ ስራና የገብስም የስንዴም ምስል ታገኛለህ። በየትኛው በጋላ አካባቢ ነው ስለ እርሻ ስራ የሚታወቀው? ያ ባይ ዘ ወይ ትክክል አይደለም። ጋላ በትክክል ታሪኩን ማወቅ አለበት። ዝም ብለህ እንትን ማድረግ ትክክል አይደለም። ካሁን በኋላ እውነተኛ ፕሮፐር ሜዥር ፕሮፐርሊ ሪስፖንስ እናደርጋለን። ጋላና እርሻ እውነት ይተዋወቃሉ ወይ? ጋላ ሬሳ ተሰዲዱ ክነግረኩም ጋላ ሬሳ ተሰዲዱ አሰርተ ጋላ ሹት ጎሮ ከሙ ይዘለ እንደረሲ ሬሳ ሰደ ደገለ አውስጥ ቆንኩም 30 ለጠብሉ ጻጻ ይፈራ ቆይ ጋላ አንድ የትግራይ ሰው ከገደላችሁ ዊ ዊል ሪስፖንስ ፕሮፐርሊ። ሞቶ ጋላ ማዘጋጀት አለባችሁ። ካሁን በኋላ ዝም ብሎ እንትን የሚላችሁ ምናምን እንዳይመስላችሁ። አንድ ከገደል ሞቶ ጋላን ማሰናዳት አለብህ። እና የሚገርም አንደኛ ጋላ ሃይማኖት አልነበረውም። ጋላ ሃይማኖት ክርስትናና ጋላ አይተዋወቁም። አንደኛ ክርስትናና ጋላ ፈጽሞ አይተዋወቁም። ጋላና ክርስትና የሁለት መቶ ዓመት ብቻ ነው። ከዛ በፊት ክርስቲያንም አልነበረም፣ ሃይማኖትም የለውም። አረማዊ ነው። አረማዊነትና እርሻነት አይገናኝም። አረማዊነት አብዛኛው አረማዊ ኖማዲዝም ነው። ኖማዲክ ላይፍ። ኖማዲክ ላይፍ ማለት አርብቶ አደር ወተት እየጠጣ ሳርና ግጦሽ ባለበት ሁሉ ከብቶችን እየጠበቀ የሚኖር ይሄ ነው የእሱ ታሪክ እንጂ እርሻ። እርሻ እኮ ቋሚ የሆነ አስተዳደር ያለው የመንግስት ስርዓትን ያለው ጽህፈት ያለው ሃይማኖት ያለው የተማከለ አስተዳደር ያለው ቋሚ ኑሮ ያለው ነው እኮ እርሻ የሚሰራው።